ሰላም ጤና ይስጥልን አድማጭ ተመልካቾቻችን በዛሬው ዕለት ከህወሓት ስራ አስፈጻሚና እንዲሁም ደግሞ የትግራይ ሴንትራል ኮማንድ አባላት ጌታቸው ረዳ ቆይታ ይኖረናል እንድትከታተሉ በአክብሮት እንጠይቃለን። አቶ ጌታቸው ረዳ ጥሪያችን አክብረው እዚህ ስለተገኙልን እጅግ አድርገን ነው እናመሰግናለን። ሰሞኑን የትግራይ ሰራዊት የተለያየ ቦታ ማሻሻያዎች እንዳደረገ ይታወቃል። ይህንን ትርጉም ምንድነው? ወል ወደ ማሻሻያው ትርጉም ሰራዊታችን በጠላት ላይ ጠንካራ ምት ያሰረፈ እስካሁን ቆይቷል። ይህንን ምት የትግራይን ህልውና በአስተማማኝ መልኩ ለማስጠበቅ በሚያስችል መልኩ ስናከናውነው የቆየነው እንቅስቃሴ ነው። ካም በፊትም ኦፍ ኮርስ ተመሳሳይ ነገሮች እናደርግ ቆይተናል። ይህንን አላማችንን ዋነኛው ግባችን የትግራይ ህዝብ ደህንነትና ህልውና በአስተማማኝ ሁኔታ ማረጋገጥ ነው። ይህንን ለማረጋገጥ የሚያስችሉ ጠላትን የማዳከም ጠላትን የመደምሰስ ስራዎችን ስንሰራ ቆይተናል። ከሰሞኑ የወሰድነው የማስተካከያ እርምጃ ይህንን ዋነኛ ግባችንን ሙሉ በሙሉ በተሳካ በአስተማማኝ መልኩ ለመፈጸም የሚያስችለንን አቅም የሚያረጋግጥልንና ጠላትን በተሟላ መልኩ ለመደምሰስ የጀመርነውን እንቅስቃሴ ወደ ተሻለ ደረጃ ሊያደርስ የሚችል ውሳኔ ነው ብለን ነው ውሳኔውን የወሰድነው። እንደሚታወቀው ደብረ ብርሃን አካባቢ ነበረ ጦርነት የሚደረገው። ደብረ ብርሃን አካባቢ ብቻ አይደለም ጦርነት የሚደረገው፣ ሌሎች አካባቢዎችም ጦርነት ይደረጉ ነበረ። ጠላት የሞት የሽረት የመጨረሻ ብሎ ባደረገው እንቅስቃሴ የአካል ጉዳተኛ የአእምሮ ህመምተኛም የሚመስሉ ከንግግራቸው ግምት ውስጥ አስገብተሽ የቀድሞ የጦር መኮንኖች፣ ዘፋኞች፣ ዳንሰኞች ሁሉንም አይነት ሰው እያሰባሰበ የጀኖሳይዱ በትግራይ ህዝብ ላይ የታወጀው የዘር ማጥፋት ዘመቻ የመጨረሻ ቅርጽ ለማስያት የግርግር እንቅስቃሴ ሲያደርግ አይተናል። የእነዚህ ሰዎች ጩኸት ወታደራዊ በሆነው መስክ መሬት ላይ የለወጠው ነገር ባይኖርም ጠላት በተለይ ወደ ትግራይ ያቀርቡኛል ብሎ ያሰባቸው አካባቢዎችን ለማጥቃት ብሎ የጀመራቸው እንቅስቃሴዎች ነበሩ። እነዚህ እንቅስቃሴዎች መገደብ ነበረባቸው። እነዚሁን መገደብ ነበረባቸው ብቻ ሳይሆን ደብረ ብርሃን አካባቢ ያለው ኃይል ሌላ አካባቢ ወታደራዊ ጠቀሜታ ወቅቱ ስላልነበረው ያልነካናቸው አካባቢዎች ነበሩ፣ ወታደራዊ ጠቀሜታ ስላልነበራቸው ማለት ነው። ስለዚህ እነዚያ ወታደራዊ ጠቀሜታ ስላልነበራቸው ብለን የተሆናቸውን አካባቢዎች ጭምር ሁሉም ወጨፎም ጓንዴም ገጀራም የተሸከመ ኃይል በማሰባሰብ የግርግር ማዕከላት ለማድረግ መንቀሳቀስ የጀመረበት ሁኔታ ነበረ። ይህንን መልክ ማስያዝ ሰራዊታችን በእንደዚህ አይነት እንቅስቃሴ ሙሉ ትኩረቱን ጠላት በመደምሰስ ላይ እንዲያደርግ ትግራይ በአንድ ወይም በሌላ መልኩ ጥይት እንዲተኮስባት ለማድረግ የሚያስችሉ እንቅስቃሴዎችንም ሰራዊታችን በተሟላ መልኩ እርምጃ እንዲወስድበት ከተፈለገ ፊት ያለው እንቅስቃሴ በተረጋጋና በሰከነ መንገድ መቀጠል መቻል አለበት። ይህንን ለማድረግ የሚያስችል አጠቃላይ ቦታ ማስተካከያ ነው ያደረግነው። ሌሎች ታክቲካል ነገሮች አንጻር እነዚህ ነገሮች አሉ። ኦፐሬሽናልም ከሆነ አንጻር የተወሰዱ እርምጃዎች አሉ፣ አስፈላጊ ያደረጉ ማለት ነው። በሁሉም አቅጣጫዎች ያሉ የውጊያ እንቅስቃሴዎች በተናጠል ሲታዩ እዚህ ግባ የሚባል ትርጉም ባይኖራቸውም የሰራዊታችንን ፍጥነት ከመግታት አንጻር በአንድ ወይም ሌላ መልኩ ኢምፓክት እንዳይኖራቸው ያንን ኢምፓክት ኒውትራላይዝ ማድረግ የሚያስችል ስራ መስራት ነበረብን ብለን ስላመን ነው። ስትራቴጂካሊ ደግሞ ዋናው ትኩረታችን አሁንም የትግራይን ህልውና በአስተማማኝ መልኩ ማረጋገጥ እስከሆነ ድረስ ይህንን በአንድ ወይም ሌላ መልኩ ሊሸራርፉ የሚችሉ የትኩረት አቅጣጫችንን ሊያዛቡ የሚችሉ ነገሮች እነሱንም አድረስ ማድረግ ስላለብን ወደኋላ ለመመለስ የሚያስችሉ ውሳኔዎች ወስነናል። ያ ውሳኔ እንዳልኩት ከታክቲካል ከኦፕሬሽናል ከስትራቴጂካል ጠቀሜታዎች አንጻር አስፈላጊ ሆኖ ስለታመንበት የጀመርነውን ወታደራዊ እንቅስቃሴ ወደ ተሻለ ደረጃ ለማድረስ የሚያስችል ብቃትም አቅምም ስለሚፈጥርልን ያንን ግምት አስገብተን የተወሰደ ውሳኔ ነው ማለት ነው። ከዚህ ጋር ተያይዞ በተለይም የሰሞኑ ግርግር ስንመለከት አክቲቪስቱም አርቲስቱም ሁሉም መክት ክተት እየተባለ የተለያዩ ዘመቻዎች የሚደረጉበት ነገር እየታየ ነው። ከዚሁ በተጓዳኝ ደግሞ አብይ ራሱ ወደ ግንባር ዘምቶ
ቦታ ያስለቀቅኩኝ ነው የሚልም ፕሮፓጋንዳ በሰፊው እየተሰራጨ ይገኛልና እንዴት ሊገጣጠም ቻለ? ከትግራይ ሰራዊት ውሳኔ ጋር እንዴት ሊገጣጠም ቻለ? የዚህ ድራማ መጨረሻው ምንድነው የሚለው እርግጠኛ መሆን መናገር ይከብዳል። እንደዚህ ጀነራሎች የአብይ ጀነራሎች ተደጋጋሚ ሞክረው በአስር ሺዎች ነው የሚያስበሉት በየውጊያው 10 ሺህ ቀላል ነገር ነው። ምናልባት እነመሰለ መሰረት እንደ ተራ ነገር ሲጠየቁ 10 ሺህ ነው ያለቀው በዚህ ውጊያ ሲሉሽ አብይ በመሄዱ 20 ሺህ ለመጨረስ ምክንያት ከሚሆን በስተቀር እዚህ ጋር የሚባል ለውጥ አያመጣም። አብይ ፎቶ አጋጣሚ መጠቀም ይፈልጋል። አንዴ ጠበንጃ ይዞ አንዴ ጠበንጃ ከመያዙ በፊት አንዴ ራዲዮ ይዞ አንዴ ራዲዮ ከመያዙ በፊት የተባለ እንደዚህ አይነት የልጅ ጨዋታ የሚመስሉ ነገሮች ይሰራል። እንደኛ ንቀትም ነው አለን የሚሉ ጀነራሎች ሁሉንም ሰራዊት አስፈጅተውታል። ሁሉንም ሰራዊት አሁን ከምንገጥማቸው በምርኮም በሞተውም ከምናገኛቸው የጠላት መረጃ የምናገኘው ምንድነው በአስር ሺዎች ነው የሚያልቀው። ከ90% በላይ ያስ 2014 ምልምል ነው። ይህ ማለት አንዳንዱ አንድ ወር አንዳንዱ ሶስት ቀን የሰለጠናል። ብዙ ሰው ሶስት ቀን የሰለጠንም አለ። ጠበንጃ ያለው አለ፣ ጠበንጃ የሌለው አለ። ይህንን አስፈጅተሽ ለፎቶ የሚሆን የሆነ ድል የሚመስል ነገር ከተገኘ የሚል እንቅስቃሴ አለ። በነገራችን ላይ ጦርነቱን የሞት የሽረት ነው ተብሎ ስለታመነ ጠላት አድርሰንበት ባለ ከፍተኛ የመዳከም ደረጃም ሆኖ ጭምር የመጨረሻው ጦርነት በጣም ደም አፋሳሽ ለማድረግ የሚያስችሉ ሁሉንም ስራዎች እየሰራ ነው። ይሉኝታ ምናምን የሚባል ነገር ቀርቶ ሽወት ያበቀሉ ሰዎች ሳይቀር ይወጡ በአረመናዊ መንገድ የትግራይ ህዝብ መጨፍጨፍ እንዳለባቸው በአደባባይ እየሰበኩ ያሉበት ሁኔታ ነው ያለው። ሶ ለእኛ ይሄ እንቅስቃሴ ደም አፋሳሽ ለማድረግ የሚደረገውን ነገር ከአሁን በፊትም በተደጋጋሚ ምናልባት ካስታወስ ቀሳውስት ምናምን ይዞ መንቀሳቀስ በጀመረበት ሰዓት ወደኋላ ተመልሰን እንደገና አስተካክለን ይህንን ኒውትራላይዝ ለማድረግ ምክንያቱም ያለ ዳፋው የሚገባ አንዳንዴ በውዥንብር የሚገባ ቄስ፣ ሴት፣ ዲያቆን፣ ሼክ ሊኖር ይችላል። የአእምሮ ህመም ጭምር ነው እያስገቡ ያሉት እነዚህ ሰዎች። በዚህ ደረጃ ጊዜ ወስደን በተሟላ መልኩ ይሄን መደፍጠጥ መቻል አለብን ብለን ከአሁን በፊትም ወደኋላ ተመልሰን ጠላትን የለቀቅነው ቦታ ብቻ ሳይሆን ተጨማሪ ቦታዎችንም ጭምር በአጭር ጊዜ ውስጥ የተቆጣጠርንበት ሁኔታ ነበረ። አሁን ቢሆን ከዛ የተለየ ነገር አይደለም። የአብይ ድራማ ነው ይሄ ምንድን ነው የሚያገናኘው የሚለው ያው እንደ ተመልካቹ ነው የሚሆነው። አፋር ገብቼ ለውጥ አመጣለሁ አለ። ወሎ የሆነ ግንባር ሄጄ ለውጥ አመጣለሁ አለ። ለውጡ እሱን ያመጣው ያላመጣው የተለያየ ጉዳይ ነው። ግን ለውጡ ቅድም እንዳልኩሽ ነው መሰለ መሰረት 10 ሺህ ሰው አስፈጅተው ከሆነ አንድ ውጊያ ላይ አብይ ባለበት ውጊያ ላይ ወይ አብይ ያለሁበት አለበት በተባለ ውጊያ ላይ ሀሺ ሰው ይሞታል ማለት ነው። ከዛ በዘለለ እዚህ ግባ የሚባል አላማቸውን ከማስፈጸም አንጻር ባይ ዘ ወይ አብይ ህዳር 30 ላይ ትግራይን ጨርሰን እኔ ከራሳቸው ባለስልጣናት የሰማሁት ነው። ያው ሁሉም ቋፍ ላይ የነበሩ አሉበት የተሸነፉ ሲመስላቸው እኛ እኮ እንደዚህ አልነበረም የሚሉ ኋላ ያሸነፉ እየመሰላቸው የሆነ ነገር አስበዋል ማለት እስከ ህዳር 30 ሁሉ ነገር አጠናቅቃለሁ ለሁሉም ሰው ነው ቃል የሚገባው። ይሄ ድራማ የቃቃ ጨዋታ አይነት ነገር ነው ይመስላል። ግን 10 ሺዎች የሚያልቁበት ነው። ሰው ምንድን ነው የሚያገናኘው ምንድን ነው ኮኢንሲደንሱ ምንድን ነው ገጠጥሞሹ የሚለው ለእኔ ብዙ ትንታኔ የሚያስፈልግ አይመስለኝም። የለወጠው ነገር አለ ብዬ አላምንም። የለወጠው በእኛ በኩል ከእንቅስቃሴያችን አንጻር ምንድን ነው በሁሉም አካባቢዎች ትግራይን በቅርብ ርቀት ለማጥቃት ያስችሉኛል ብሎ ያሰባቸውን አካባቢዎች በሰው ቤት በተለያየ አይነት የሰው ቁጥር በተለያየ አይነት ጠመንጃ አድርጎ የሆነ ነገር ለማድረግ የሚሞክራቸው እንቅስቃሴዎች ነበሩ። እነሱን አክሽፈናቸዋል። ምንም ከዛ በዘለለ እነሱም ብቻ ሳይሆን ላኮች ደብረ ብርሃን የተከማቸ ጠላት ካለ ደብረ ብርሃን ታጠፊዋለች፣ ደብረ ታቦር የተከማቸ ጠላት ካለ ደብረ ታቦር ታጠፊዋለች። ምንም እዚህ ላይ ለእኛ ጠላትን ማጥፋት በምናደርገው እንቅስቃሴ እዚህ ቦታ ካልሆነ ብለን የምንሟገትበት እስከ መጨረሻው አንገታችንን ለሰይፍ እንሰጣለን የምንልበት ጂኦግራፊ የለም። እስከ መጨረሻው አንገታችንን የምንሰጥለት ጂኦግራፊ የትግራይ ቴሪቶሪ ነው። ኤቭሪ ስኩዌር ኢንች ነፃ መውጣት መቻላለ። ለዛ ሲባል ማንኛውም መስዋዕት እንከፍላለን። ጠላትን ለመደምሰስ በሚያስችሉ እንቅስቃሴዎች እኛ ደብረ ብርሃን መጀመሪያ ማስጠንቀቂያ የሰጠ ነው። ደብረ ብርሃን የጥፋት አውድማ ለማድረግ የሚደረግ እንቅስቃሴ አለ፣ ህዝብ መጠንቀቅ መቻል አለበት ብለን መግለጫ ነው የሰጠ ነው። ምክንያቱም የደብረ ብርሃን የኢንዱስትሪ ማዕከልነት
ጠላትን ለመደምሰስ በመናደርገው ጥረት ጠላት ሆስቴጅ ሊያደርገው አይገባም። በተደጋጋሚ ይሄን ስንል መጥተናል። ሶ ኮይንሲደንሱ ምንም ይሁን ምን በተግባር ግን ሁሉም አካባቢዎች ስንወጣ በወጌ እንዳልወጣን የዛው አካባቢ ህዝብ ያውቃል ማለት የሚታዘብም ህዝብ ስለሆነ ማለት ነው። አብይ ፎቶ የተነሳባቸው አጋጣሚዎች ይኖራሉ። አብይ ፎቶ የመነሳት አባዝ ያለበት ከዛ በዘለለ ምንድነው ድሮ እኛ ውሳኔ ወስነናል። ውሳኔ ወስነን መድረስ ያለብን ቦታ ብለን ያስቀመጥነዋል። ሮበስት የሆነ ዲፌንስ ካፓቢሊቲ የሆነ ቦታ አካባቢ ማድረግ መቻል አለብን። በሙሉ አቅማችን መሰበር ያለበትን ነገር ሰብር መቻል አለበት። ያንን ለማድረግ የሚያስችለን አቅም ኢንታክት ይዘን ነው ወደምንወጣበት። አንዳንዱ አካባቢ 250 ኪሎ ሜትር በላይ በእግር ተጉዞ በየመንገዱ የሚገጥመውን አንዳንዴ ዝም ብሎ ተደብቆ የነበረም ሳይቀር ሀይ ነገር ተስፋለሁ ብሎ 20 30 ሆኖ የሚወጣለ እሱን ትጨፈልቅ ያለሽ። በኮር ደረጃ በእዝ ደረጃ ለምሳሌ በኮምቦልቻ እና በከሚሴ መሀል ከአፋር በኩል በጣም ግዙፍ ኃይል በማስገባት የሰራዊታችን እንቅስቃሴ ለመግታት ተሞክሮ ነበር። አንድ እዝ ሙሉ እሱን ጨፍልቀን ነው ወደ አሰብንበት ቦታ የተመለስ ነው። ሶላዊ ለፎቶ ኦፖርቹኒቲ የሆኑ ከተሞች ገጥሞት ሊሆን ይችላል። ከዛ ውጭ ሰራዊቱ ከመበተን ሰራዊቱ ከመደምሰስ ውጭ ይቅር ለህዝቡ ለአካባቢ ነዋሪ ህዝብ ለዛ ሰራዊት እንኳ እሱን ተከትሎ ለሚመጣ እዚህ ግባ የሚባል ትሬኒንግ የሌለው በተኩስ ሲበተን ላላስፈላጊ ሞት ላላስፈላጊ መቁሰል ለተዳረገው ሰራዊት ተዋግተን ይሄን እናደርገናል ለማለት የሚያስችል ትንሽ ሞራል የሚሆነው ነገር ማየት አልቻለም። ሊያዩም አይችሉም። ሶ ጦርነት ነው፣ ኮስት ይኖራል። በየውጊያው በተለይ በእግር የተጓዘ ኃይል 200 ምናምን ኪሎ ሜትር ተጉዞ ጠላቱን ገጥሞ ፈጭቶ አልፎ አንዳንዴ ምግብ ሳያገኝ ለቀናት በዚህ ደረጃ ጽናት ያለው ሰራዊት ነበር። ደሴ ህዝብ ሄደሽ አብይ ነፃ ወጣ ብል ሲሰሙት ይስቁበታል እንጂ ምንም ሊሉት አይችሉም። ኮምቦልቻ ሄደሽ ወይ ከሚሴ ሄደሽ አንዳንዱ ከተማ ከወጣን ከሶስት ቀን በኋላ ነው የመጡት። እርግጠኞችም አይደሉም መውጣታችንን። በእኛ በኩል ግጥጥሞሹ ምንም ይምሰል ምን አላማችን አስቀምጠን ነው። ዋናው ነገር የትግራይ ህልውናን በአስተማማኝ መልኩ ለማረጋገጥ የሚያስችል ማንኛውም ስራ እንሰራለን። ከማንኛውም አይነት ጠላት ትግራይ ውስጥ የሚተኮስ መኖር የለበትም። እስካሁን ነፃ ያልወጣ የትግራይ አካባቢ አለ። ያው በምናደርገው እንቅስቃሴ ነፃ መውጣቱ አይቀርም። ምንም የሚያጠራጥር ነገር የለውም። ወደኋላ ለመመለስ የሚደረገውን እንቅስቃሴ አት ሴም ታይም መጨፍለቅና መጥፋት ያለበትን ሰራዊት ግን አጥፍተን ነው የምንወጣው። ይሄ ሰራዊት ደብረ ብርሃን በመሰባሰቡ ደብረ ብርሃን ሄደን ገጥመዋለን። መዘዞ ስለነበረ መዘዞ ሄደን መተናል። ወገል ጤና ነበረ፣ ወገል ጤና ሄደን መተናል። አሁን ነገ አርብ ገበያ ነው ያለው ከተባለ አርብ ገበያ ነው ማንመታበት ምክንያት የለም። ዋናው ይሄ የጠላት አከርካሪ ለመስበር የተደረገ የጠላት የግርግር አከርካሪ ተሰብሯል። ይሄ የጠላት ግርግር ለመፍጠር ትኩረት ለማስቀየስ ህዝብ ለማስፈጀት ብሎ የሚቀሰቀሳቸው አካባቢዎች የኮንሰንትሬሽን የኃይል ኮንሰንትሬሽን ባለበት ሁሉ ትኩረት አድርገን መምታት ነው የምንቀጥለው። አድራሻ ቋሚ አድራሻ የለንም። ቋሚ አድራሻችን የትግራይ ህልውና አስተማማኝ በሆነ መሰረት ላይ ማስቆም ነው። ያንን ለማድረግ የሚያስችል ግን የዚህ ስርዓት መንጠልጠያ ብቸኛ ቅርንጫፍ ሆኖ ያለው ከየትም የሚሰባሰበው ሳያሰለጥንም ጭምር እንዳልኩሽ ከ90% በላይ የ2014 ምልምል ነው። 2014 ጠመንጃ ያልያዘ ከየጫት ቤቱ የተሰበሰበ ራሳቸው የሚነግሩሽ ነገር አለ። ከየአረቂ ቤቱ በአንድ ወይም በሌላ ምክንያት ወይ ስራ ፍለጋ ሄደው በደላሎች ተጠርተው በቃ ይኸው መታ መታ አድርጋችሁ አፍርሳችሁ ትመለሳላችሁ የተባሉ ይህንን ሙቪ ሰቨራል ታይምስ አይተውታል። በዚህ ደረጃ ነው የእኛ እንቅስቃሴና ሁለቱን እንዴት መገጣጠም እንዳለበት አላቅም። መገጣጠም ካለበት ግን አብይ ፎቶ ለመነሳት የሚያስችላቸውን አጋጣሚዎች በአጋጣሚ አግኝቷል። እነዛን ተጠቅሞ ግን ማለት ደሴ ለቀዋል ብለዋል አለኝ አንድ ሰው፣ አልሰማሁትም። ማለት ለመጀመሪያ ጊዜ እውነት መናገር ፈቃደኛ ሆኗል ማለት ነው። ከዚህ ውጭ መዘዞ ሄደሽ ተዋግቻ አስለቀቅኩ ብትዩ ያሰው ሰው ይታዘባል። በዝምታው ነው የሚኮንንሽ የአማራ አርሶ አደር የምነካቸው ነው የሚለው። አሁን መግጠም ይጀምራል። በግጥምም የመጨረሻ ሲንትን ሲለው በግጥምም ይጀምራል፣ በዜማም ይጀምራል። ሰው የሚታዘብ ህዝብ ስላለ ተዋግተን አስለቀቅ ነው የሚሉት መሬት አይደለም ያለው ነው፣ እሱን ለማለት ነው። ግጥጥሞቹ አይዶን ነው እንዴት እንደሚብራራ አላውቅም።
እውነታዎቹን ብቻ ሌላውን ያርጉልሽ። በዚህ የፕሮፓጋንዳ ስካር ላይ ያሉ ግን ብዙዎች ወደ በገፍ ወደ ግንባር እየሄዱ እንደሚገኙ ነው መረጃዎች የሚጠቁሙትና በትግራይ ሰራዊት ቁመናና እንዲሁም ደግሞ አጠቃላይ በጦርነቱ ምንድነው ሊያስከትል የሚችል ሎክ ደም ፈሰስ ይጨምራል ኦቪስ ነው። በምን ታያለሽ? ብዙ ሰው ሁለት ታንክ ማስቀደመው ብዙ ሰው ያመጣል ነው ሰው ያልቃል ታንኮቹ ያመልጣሉ ይመታሉ። አሁን እንደዚህ አይነት ነገር ለሰው ህይወት ደንታ ያይላቸው ሰዎች በቃ ኮሙኒኬሽናቸው መኮንኖቹ መታዩ ወይ አብይታይቷል በታካይ ቶሎ ስለ ሰው የዜና የሚሆን ነገር መدرس ስላለበት በቃ ግፋን አስቀቅል ሱት ኤክስፐንደብልስ ናቸው። ዜጋ የኢትዮጵያ ዜጋ በዚህ ደረጃ መርከሱን መታቂው በገፍ ታስገብዋለሽ። ምክንያቱም ሰውየው ፎቶ መነሳት ይኖርበታል። ፎቶ ካልተነሳ አደጋ ነው። ሶሉት ሱ ፎቶ ኦፖርቹኒቲ ሲባል ሰው ነው የሚያስጨርሰው። በዚህ ምክንያት ድላ ተገኘ ተብሎ በየቦታው ተሰባሰበ ሰው ሊኖር ይችላል። በተግባር ወታደሮቹ ኢቭን የተረፉት ወታደሮችም ጭምር ግን ይሄንን አሳምረው ያውቃሉ። ሶ በእኛ እምነት እንደገና እዛ ሰራዊቱ ራንክ ውስጥ ገብተው ሰልጥነውም ሳይሰለጥኑም የቀረውን ሰራዊት የማፈራረስ ካልሆነ በስተቀር እዚህ ግባ የመዋጋት ብቃት ይፈጥራሉ የሚል እምነት አለ። ያ ማለት ግን የሚሞት ስርዓት የሚሞት መንግስት የመጨረሻ መፍጨርጨሩ ላይ ብዙ ሰው ይዞ አይጠፋም ማለት አይደለም። በብዙ መልኩ ብዙ አደጋ እንዳይፈጠር በተመረጠ መንገድ የሚያሰባሰባቸውን በተለይ አደገኛ ሚና ሊኖራቸው የሚችላቸውን ኃይሎች መበተን የመደምሰስ ስራ መቀጠል መቻል አለበት። ከዚህ ውጭ ብዙ ሰው ሊሰባሰብ ደም ፈሰሱን ለማስፋት እነሱ እንደሚሉት ጦርነቱን ህዝባዊ ማድረግ ማለት በየሰፈሩ ሰው እየለቀሙ ያው ለሀገር ሁሉና ታገል የሚል ነው። ፓን አፍሪካን ምነት አንዳንዴ ሀፍረት ነው የሚሰማሽ ማለት ጠቅላላ የሀገሪቱን ጥቅም አሳልፎ የሰጡ ያዋረዱ ሰዎች በሀገር ህልውና ስም አገር እንደገና ለተጨማሪ ጥፋት ለተጨማሪ መፍረስ ሲያበቁ ጀኖሳይድ በአደባባይ ሲያውጁ ስታይ አሳዛኝ ነው። ይለውጣሉ የሚል እምነት የለኝም። በፍጹም ሊለውጡ አይችሉም። ምክንያቱም የምትዋጊለት ዓላማ ነው መጀመሪያ ቁም ነገር መኖር ቻላለበት። የምትዋጊለት ዓላማ ጠበንጃ ምንም የሚለውጠው አንድ ሰው በቅርብ ሲያማክሩን የውጭ ሰው ናቸው። አንድ ሰራዊት ለማሸነፍ ቢያንስ አራት ነገሮች ያስፈልጉታል አሉ። አራቱ ነገሮች አንደኛ ጠንካራ የሰራዊት አመራር ያስፈልገዋል። ሁለተኛ ዲሲፕሊን የሆነ ሰራዊት፣ ሶስተኛ የፖለቲካ ዓላማ የምትዋጊለት ዓላማ፣ አራተኛ ኢኩዊፕመንት ያስፈልገዋል ጠበንጃ ምናምን። እና ሁለታችሁን ሳነጻጽር አሉ እናንተ ሶስቱ በተሟላ መልኩ ኢኩዊፕመንት ደግሞ በተወሰነ መልኩ አላችሁ። ጦር መሳሪያ ተወሰነ የኛው ሰውዬ ጦር መሳሪያ ነው የቀረው፣ ገለባ ነው ሰራዊቱ። ገለባ ማለት እነዛ ልጆች ዓላማ ቢኖራቸው ኑሮ አይዋጉም ማለት አይደለም። ዓላማ ስለሌላቸው ነው ተገፈው ነው የሚመጡት። ሰው በጥቂት በተናሉ ያልቃል፣ በሺዎች ነው የሚያልቀው። ሰው ኢኩዊፕመንት ነው ያለው፣ ጠበንጃ ወይ ምናምን ከባድ መሳሪያ ምናምን ነው ያለው። እሱንም ሶስቱን በደንብ ላሟላ ሰው ነው የሚሆነው መጨረሻ ላይ ያለው ተግባሩም እሱ ነው የሚሆነው። እሱ አሁን በደረሰበት ደረጃ አብዛኛውን ኢኩዊፕመንት ነጥቀናል። ሰው በቀጣይም ሲቀጥል ይሄ ኃይል የፈለገ ገለባ ቢሰበስብ ጭድ ነው። ድሮ በደረግ ጊዜ ሲባል የነበረ ነገር ነበር። አሁን የአይን ችግር ያለበት ሰው ፊት የማይባል ድሮ አንፊት ይባል ነበረ። በቃ ወታደራዊ ቁመና ያላሟላ ነው ሲባል እንደዛ ትንሽ ሆዱ ገፋ ያለ ሰው ወታደራዊ ሆነ በዛ ደረጃ ነበር። አሁን የማይመጣ ሰው የለም። ምንድን ነው እና በደርግ ጊዜ የሚባል ነበር እንዲ ለማገዶ ጠማማ እንጨትም ለማገዶ ይሆናል። አሁን የማይመጣ ነገር የለም፣ የማያመጡት ነገር የለም። በሰው ኃይል ብዛት አይደለም ነገሮች የምትቀይሩ ወይም የምትዋጊለት ዓላማ ክሊር ማድረግ መቻል አለብሽ። ሰው ሊያምንበት ይገባል። እሱ የሚመጥን ወታደራዊ አመራር መኖር መቻል አለበት። ለእሱ የሚመጥን የሰራዊት ግንባታ ነገር መቻል አለበት። እነዚሁ ነገሮች የሉም። እነዚህ በሌሉበት ሰው ብትሰበስብ ደም ፈሳሽ ታደርጊዋለሽ። የእኛ ውጊያ ቅድም እንዳልኩሽ ነው። መሰለ መሰረት አንድ ውጊያ ላይ አብይ ራሱ ሲጠይቀው 10,000 ሰው ሞቶብኛል ይላል። ባይ ዘ ወይ በዛን ወቅት እሱ ያለው ቦታ ላይ እኛ 12,000 ሰው ገለናል ያለ ሰው ምንም እሱ ራሱ በዛ ደረጃ ካመነ እኛ የገመትነው ግምት ትክክለኛው የእኛ የሰጠነው ቁጥር ትክክለኛው ቁጥር ነው። 20 ሺዎች ያለቁበታል። አሁን 20 ሺ ሰው
ሶ ደም አፋሳሽ ያደርጋል ማለት በ10 ሺህ ሰው ይገላገል የነበረን ለነገላገሉ ይገባን የነበረን ውጊያ በ10 ሺህ ሰው ሞት 20 ተጨማሪ ሰው ትገሪበታለሽ ማለት ነው። ከዛ አንፃር ምንም ወታደራዊ ባላንስ ማያዘባም ያ ማለት ኮስት ያስከፍል ማለት አይደል ያ ማለት ዋጋ ያስከፍል ማለት አይደል በሁሉም ሳይድ ዋጋ ያስከፍላል። ከዛ በዘለለ የጦርነትና አጠቃላይ ሁኔታ ምንም ሊያዛባም ይችላልበት ዚግባም ይባል ትርጉም የለው። በተለይም ከዚህ ጉዳይ ጋር በተያያዘ ከዚህ ከመፍጨርጨር ጉዳይ ጋር በተያያዘ ሰሞኑ የተለያዩ ስሞች ራሱ እየተሰጡበት በርካቶች እየሄዱበት ያለበት ሂደት ነው ያለው። ግን ከዚህ ጋር በተያያዘ ከውሸት ፕሮፓጋንዳዎች ጋር በተያያዘ መጀመሪያ መክት ክተት የሚል ነበረ። ከዛ በኋላ በህብረ ብሔራዊነት የተቃጣ ጦርነት የሚል መልክ ማስይዘውታል። ይህንን ጉዳይ ወደ ዓለም ሸምጋይ ተብለው የተመዘዙ የቀድሞው የናይጄሪያ ፕሬዚደንት የተመላለሱበትን ወቅት ነበረ እና ሁለቱም አንድ ላይ ሲሄዱ የነበረበት ሂደት አስተውለናል። ለመሆኑ ከሽምግልናው ምንድን ነው ጠብቀው የነበሩት እነዚህ ፋሽስት ቡድኖች? አይሉን ምን እንደጠበቁ ማወቅ አልፈልግም። የሚያነሷቸው ነገሮች ለምሳሌ ዋሳንጆ ሲመጡ ወደ አፋርና አማራ ለቃችሁ ወደ ትግራይ ተመለሱ። ያው ቀርቶ ምዕራብ ትግራይ እንኳን እንደው በደርግ ጊዜ እንደነበረው ቢስማማን ጎንደር ክፍለ ሀገር ይባላል። ጎንደር ክፍለ ሀገር ከተባለ አማራ ክልል የሚባል ነገር አይኖርም። እሱ ትግራይም አፋርም በሙሉ ይወስዳል ማለት ነው። እንደዛ የሚያስቡት እንኳ አቁ ናትናቢ ምን ዓላማ ምን ሚኒመም ኤክስፔክቴሽን አላቸው የሚለው ወደ ጥንቆላ መባት አልፈልግም። ለእኔ ማተር የሚያደርገው እነዚህ ሰዎች በግልጽ ያስቀመጥነው ነገር የትግራይን ህልውና የማረጋገጥ ጉዳይ ነው። ትግራይ ላይ የተጫነ ከበባ አለ። ትግራይ ላይ የታወጀ ጀኖሳይድ አለ። ተጠያቂነት መኖር መቻል አለበት። እነዚህ ነገሮች መመለስ መቻል አለባቸው። እነዚህ እስኪመለሱ ድረስ ትግላችን እንቀጥላለን። ኦፍኮርስ እንቀጥላለን። እነሱ ምን ጠበቁ? ምንም ጠበቁ። አሁን በወታደራዊ መስክ እንቀይረዋለን ብለው ያሰቡት ነገር መቀየር እንደማይችሉ ከማሳየት ውጭ ሌላ አማራጭ የለንም። ሰው ሰብስበሽ ስለመጣሽ ኮንፊውዝ አድርገሽ ስለመጣሽ እነ ማነው ካሳ ጨመዳ ግንባር ሄዶ አስቤ እንግዲህ ማለት ብቃት ያለኝ ጀነራል ነኝ የሚል ስለ ራሱ ሲያወራ ቀኑን ሙሉ የሚውል ሰውዬ ግንባር ሄዶ አተኳኮስ ነው የሚያስተምረው። አተኳኮስ ይህን ትክክል ነው። መተኮስ የማይችል ሰራዊት ሰብስቦ ነው የመጡት። ሶስት ቀን ያሰለጠችን ሰው ምን ብሎ ነው ተኮስ የሚችለው? የእኛ ልጆች ሶስት ቀን አሰልጥነን ሌላ ነገር ላይ ብቻ ተተኩሩ። ያው ተኩስን እንቅስቃሴን መምራት ነው፣ መሬት መቆጣጠር ነው። ይሄንን እንዴት ታቀናጃለች ብለሽ በኢንተንሲቭ ሊሰጠናቸው ስቲል ለማብቃት በየአሃዱ ገብቶ ነው እንትን የሚለው ስራ የሚሰራው። እኛ ሁለት ወር ነው እናሰለጥነዋል። እሱም አነሰ እያለ ነው። ሶስት ወር አነሰ እያለ ነው። በዚህ ደረጃ በሶስት ቀን የሰለጠነን ሰው አምጥቶ ጠበንጃ እንዲህ ነው ተኩሰው የሚል ጀነራል መካሪ ብለሽ አምጥተሽ ምን አይነት ለውጥ ነው የምጠብቀው? ምንም ለውጥ ሊመጣ አይችልም። በተግባር አይተውታል። የአረግነው እንቅስቃሴ ላይ ጠላት እንደ ቅጠል ነው የሚረግፈው። አንፎርችኔትሊ የሚረግፉት ግን ስለ ጦርነቱ ምክንያት ምንም እዚህ ግባ የሚባል እውቀት የሌላቸው ጦርነት ውስጥ የመግባት ፍላጎት የሌላቸው ህፃናት ልጆች ጭምር ናቸው የመጡ ያሉት። አብይ አሁንም በኃይል ነገሮች ይቀይራሉ ብሎ ያምናል። ከቱርክ ያመጣ ድሮን፣ ከኤሚሬትስ የመጣ ድሮን ሁሉን ነገርን ይቀይርልኛል፣ ጉዳት ያመጣሉ፣ ምንም አትጠራጠሪ። እነዚህ ነገሮች ጦርነቱን በምንም መልኩ ሊቀይሩት አይችሉም። ይህን እሱም ራሱ ይገባሉ ያላቅም መቀመቅ እስኪወርድ ድረስ እሱም በእንደዚህ አይነት በተለያዩ አጋጣሚዎች መንገድ ይቀይራል። ምሽግ መቆፈር እኮ ከገፋሽ ደብረ ብርሃን ከፈረሰ ሸኖ ይዛለሁ፣ መታራ ይዛለሁ። እንደዚህ አይነት ነገሮች አሉ። አሁን በእኛ እምነት ይሄ አቅም መሰበር አለበት እስከ መጨረሻው፣ የፕሮፓጋንዳ አቅሙን ጨምሮ። የሰላም መንገድ ዝጋ አናረግም እኛም ራሳችን፣ ግን ተገዶ ወደዛ መምጣትም ካለበት ማሳየት መቻል አለበት። ስለዚህ የተሰባሰበ ጠላት ያለበት ቦታ በሙሉ እንሰብራለን። ስለኛ ደብረ ብርሃንና ደብረ ታቦር ያላቸው ሳይኮሎጂካል ትርጉም የለም ለኛ። ከነሱ ጋር አታች የምናደርገው የተለየ ሴንቲሜንታል አታችመንት የለንም። ለእኛ የዚህን ጠላት ጸረ ትግራይ እንቅስቃሴ ለማስቆም ካላቸው ትርጉም አንጻር ነው እንመዝነው። ስለዚህ የተሰባሰበ ኃይል ደብረ ብርሃን ከነበረ ደብረ ብርሃን እንመታለን፣ ደብረ ታወር ካለ ደብረ ታወር እንመታለን፣ ደብረ ሰላም የሚባል ካለ ደብረ ሰላም ሄደን እንመታለን። ይሄ ነው ለእኛ ማተር የሚያደርገው። የሰላም የሚባለው ኮንፊውዝድ ነው። ዓለም አቀፍ ማህበረሰብ የሚባለው ለምሳሌ አሜሪካኖች
የትግራይ ሰራዊት ትግራይ አዲስ አበባ እንዲያገባ ምክንያቱ ደም ፈሰስ ይኖራል። አንስሴም ታይም ደግሞ እኛ ጋባላችሁ ኢንጌጅመንት ቆሚ ማድረግ ትችላላችሁ። ከአብይ በኋላ ከማን ጋር ተባብራችሁ ነው የሆነ ነገር ማድረግ ትፈልጉት? ወይ አማራና ኦሮሞ ስልጣን ይካፈሉና እናንተ ዘብ ጠባቂዎች ሆኑ አይነት፣ እንደዚህ አይነት ኮንፊውዚንግ ነገሮች ያሏቸው አንዳንዱ የራሳቸው ጥቅም የሚሉት የተረጋጋች ኢትዮጵያ ብትኖር ነው። የተረጋጋች ኢትዮጵያ ነው የመበተን ሂደት አብይ ጀምሮ እየጨረሰው ያለው ጉዳይ ነው። የኛ እኔ የተረጋጋች ኢትዮጵያን አላይም ብዬ አይደለም የተንቀሳቀስኩት። እኔ ለማጥፋት በተደረገው እንቅስቃሴ ራሴን ለማዳን ባደረጉት እንቅስቃሴ ትግራይ ህዝብ ራሱን ለማዳን ባደረገው እንቅስቃሴ አሁን የደረሰበት ደረጃ ላይ ደርሷል። ኢትዮጵያ መዳን እንኳ ካለባት እንደዚህ አብይ አይነቶቹ ኢትዮጵያን ጭምር ረክዘው ኢትዮጵያንም ጭምር አስረክዘው ቁማር የሚጫወቱ ወገኖች ናቸው ገለል ማለት ያለባቸው። የሰላም ጥረትና የሚባለው አንዳንዶቹ ገብቷቸው አንዳንዶቹ ሳይገባቸው የአብይን ዕድሜ የማራዘም ስራ ላይ ነው ሲሰማሩ ምታያቸው። ከዚ አንጻር የእነዚህ ቀረርቶ የሚቻል የሚመስላቸው ነገር አለ። በነገራችን ላይ እንዳልኩች ነው ከራሳቸው ሰዎች የሰማሁት እስከ ህዳር 30 ሁሉ ነገር አጠናቅቄ በቃ ሁላችንን በልቶ እንደሚጨርስ ቃል ገብቶላቸዋል። ያምኑታል ደግሞ ብዙ ሰዎች። እንዴት ነው የሚያምኑት? ለራሴ ግራ ነው ይገባል። ማለት ዝርዝሩ ማውራት በጣም ይከብዳል። በቃ ከሀገር ለመኮብለል ተዘጋጅቶ የነበረ ሰው ከፍተኛ ድል እንደሚገኝ ምልክት አይቶ ሁሉ ነገር እንትኑ ሊቀጥል ማለት ነው፣ ስርቆቱ ሊቀጥል። እነዚህ ነው የሰበሰበው ሰው እንደ ሰርከስ በየቦታው የሄደ ፎቶ እየተነሳ ግፋ በለው እያለ መገናኛ ራዲዮ እንዴት እንደሚያዝ እንኳ አያውቅም። ኮሚኒኬሽን የድሮ የራዲዮ ሰራተኛ ነው የነበረው አብይ። እንደዚህ ብሎ የራስሽ ጦር ጋር ሆነሽ ራዲዮ በምን ምክንያት ነው እንደ ሞባይል ሰው ለፎቶ የሚደረግ እንቅስቃሴ? ጠበንጃ ዶሽቃ መያዝ አይጠበቅብኝም። ስራዎት እኔ ሰራዊት ጋር ነው ያለፈው ዓመት ያሳለፍኩት። ለምልክት ክላሽን የሚይዝበት ምክንያት ፉገራ ከመሆን ውጭ እኔ የትኛው ቶክስ ላይ ገብቼ ነው ማንን ኢምፕረስ ላደርግ ነው ጠበንጃ የሚይዘው? እኔ ስራ ሌላ ነው። ስራዬን ካደማሁ ትልቅ ነገር ነው። ጠበንጃ መያዝ የምገደድበት ሁኔታ ቢፈጠር ኖሮ ይዝ ነበረ፣ ችግር አልነበረውም። አሁን የሰው የዶሽቃ ይዞ የሚነሳበት ምክንያት አፄ ኃይለሥላሴ ስድሮ አዲስ መሳሪያ ይቶ ሊሆን ይችላል ኦርሊከን ይዘው ፎቶ ተነስተዋል ተብሎ። እነዚህን ፉከራዎች አንዳንዴ ትንሽ ምሁራን የሚባሉት ትንሽም ቢሆን ኮንሽንስ እንትን ፓንግ ኦፍ ኮንሽንስ ምናምን ያላቸው ሰዎች ሳይቀር ትንሽ አያፍሩም ወይ? ክሪንጅ ነው ማድረገው። ጠበንጃ ይዞ ክላሽ እንደዚህ አንጠልጥሎ ልክ ድሮ ራምቦ ራምቦ ስትጫወች የምታደርጋቸው ነገሮች ሰር ሰው በዛ ደረጃ ሰው ማነሳሳት መቻል አፍረት ነው የሚሰማኝ። ምናልባት ኤኒዌይ ግን የሚለውጠው ነገር አለ ወይም የሚለውጠው ነገር የለም። አሁን ላይ በተለይ በትግራይ ላይ በተከፈተ ወረራ ጣልቃ ገብነት በጣም እየጨመረ እንደሆነ ይገለጻል። ይህንንም በቅርቡ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤልም ገልጸውታል። እና ምንድን ነው መነሻው? በተለይም የዓለም አሰላለፍ ራሱ የተቀየረ የሚመስልበት ሁኔታ እንመለከታለን። በአንድ ጉዳይ ላይ የማይስማሙ እና ፍጹም ተቃራኒ ሀገራት በአንድ ጉዳይ ላይ ተስማምተው በትግራይ ጦርነትም የተስማሙበት ሁኔታም እያየን ነው። እና የዓለም አሰላለፉ ምንድን ነው? የዚህ መነሻ ምን ውጤት ስለሆነ ማለት ሁሉም አድሃሪ ሌላን አድሃሪ ሲደግፍ ብዙ ምክንያት ይኖረዋል ብዬ ነው። ግን ኤምሬትስ ለምሳሌ እኛ ጋር ለመግባባት ሙከራዎች ጀምረው ነበረ። ኤምሬትስ ለምንድነው አብይን የሚደግፉት ብለ ስለዚህ በቅርብ ጊዜ ቼክ ስናደርግ አይ ያለን ብቸኛ አማራጭ እሱ ነው፣ መንግስት ነው፣ አብረን ሆኖ እንቀጥላለን። መገመት ይቻላል ኤምሬትስ የግብፅ አጀንዳንም ይዘው እየተንቀሳቀሱ ሊሆን ይችላል። የተዳከመች ማለት በተግባር የኤምሬት ድሮኖች ባለፈው ያደረጉት ነገር ቢኖር ጠቅላላ ኢትዮጵያ ውስጥ የተሰማሩ ትግራይ ውስጥ የተሰማሩ ታንኮችን ማቃጠል የነበረው ሰው። ከዛ አንጻር አሁን አብይ የተረፉትን ታንኮች እነሱንም ገሚሶቹ ነጥቀ ነው የተወሰኑትም ወዲያ ወዲህ እያስባለ እያንቀሳቀሰ ያለው ሰው ታርጌት ቢያደርጉም እነሱን ታንኮች ነው ታርጌት የሚያደርጉት ከያዝ ናቸው። አንዳንዴ መገመት ይቻላል እንደዛ ምናልባት የተዳከመ ኢትዮጵያ ከመፍጠር አንጻር ጥቅማቸው እዛ ላይ ነው የሚያዩት። አብይ አይነት ተላላኪ ካለሽ ሁሉም ነገር ይቀልልሻል። ከዛ አንጻር አይቶት ሊሆን ይችላል። ቱርኮች ምንድን ነው ያሰቡት ስትይ ግራ ነው የሚያጋባሽ። ቱርክ ከግብፅ ጋር ባላት ግጭት ምክንያት አብይ ጸረ ግብፅ አቋም ያለው መስሏት ሊሆን ይችላል። ነበር ነው እንደዛ ነው የሚያስቡት። ቻይና የቆየ አቋም አላቸው። ቻይና በዚህ ደረጃ ያላቸው ኢንቮልቭመንት መጠን አንድ ወይም አሜሪካኖቹ አሉ እኮ ግራ የተጋቡ እንደገና አሜሪካኖቹ አብይ የሪፎርም ሰው ነው እንደምንም ነካክተው አሻሽተው
የሪፎርም አጀንዳ ለማስቀጠል እናቆየዋለን ብለው የሚያስዋሉ አንዳንዶች ደግሞ አብይ ኢዝ ቢንድ ዘ ፔል ከመዳን አይችልም ግን ከአብይ በኋላ የሚመጣው መንግስት ህወሓት ከተመለሰ ንሱ በሚያስቡት መልከት ማርክሲስት ነው ሪፎርም ወደ ኋላ ይመለሳል ብለው ያስባሉ። አሁን እነዚህ ሁሉ ነገሮች ምክንያቶች ናቸው። ግን ደግሞ ቀደም እንዳልሽው እርስ በርስ የሚጋጭ አቋም ያላቸው ሰዎች በዚህ ጉዳይ ላይ አለን በሚሉ ጥቅም ዙሪያ ነው የሚሰለፉት። አብሮ ተነጋግሮ አይደለም የሚያደርጉት። ቱርክና ኤሚሬት በዚህ ጉዳይ ላይ የሚነጋገሩ አይመስለኝም። ግን ያደርጋሉ። ኢራንና ኤሚሬትስ ጠበኞች ናቸው። ግን በዚህ ጉዳይ ላይ አብይ ጋር ይተባበራሉ። ሰው ሁሉም በራሱ መንገድ ራሱ አለኝ የሚለውን ጥቅም ለማራ እንደሚያደርገው ትርምስ ነው የሚፈጥረው እዚህ ሀገር ውስጥ። አሁን በዚህ ውስጥ ህወሓት ለምንድን ነው እንደ ጠላት የሚቆጠረው ሲባል፣ አንደኛ ራሳችንን የመግለጽ ችግርም ስላለብን ነው። ራሳችን የዲፕሎማቲክ እንትናችን ውሱን ነው። ሁሉም አሁን የዲያስፖራ ኮሚኒቲያችንን መቶ በመቶ ማነሳሳት መቻል አለብን። የተማረ ሰው ኃይላችንን ማነሳሳት መቻል አለብን። በዚህ ደረጃ የትግራይ መንግስት አቅም ዝም ብሎ የህወሓት አቅም ብቻ አይደለም፣ የመላው ትግራዋይ አቅም ነው። ለትግራይ ህልውና የቆመ ትግራዋይ ባንዳ ትግራዋይ እንትን ሊል አይችልም። ይህንን ጉዳይ ሊወክል አይችልም። ይህንን አንስተን በደንብ ማነቃነቅ የጀመርነው እንቅስቃሴ ያለ በደንብ በተጠናከረ ደረጃ ማደግ መቻል አለበት። እንዳልኩሽ አሜሪካኖች ህወሓት ከገባ ወይ ስልጣኑን በሙሉ ይጠቀልለዋል፣ ካልሆነ ደግሞ ጠባቂ እንዲሁ እንድትሆኝ ነው የሚፈልጉት። በቃ ነገሌ ስልጣን የያዙ እናንተ ደግሞ ሀገር የማረጋጋት ስራ ያዙ የሚል እኛ ሀገር የማረጋጋት እርስ በርስ እንዲባላ ማንም አንፈልግም። ማንም አማራ ከኦሮሞ ጋር፣ ኦሮሞ ከሲዳማ ጋር፣ ሲዳማ ከጉጂ ጋር እንዲጣላ ፍላጎት የለንም። የተረጋጋ ኢንፋክት ትግራይ ህጋዊ በሆነ መንገድ የራሱን እድል በራሱ የሚወስንበትን ሁኔታ መፍጠር መቻል አለብን። ወዘን ኢትዮጵያን ኮንቴክስት ኢትዮጵያ ከቀጠለች ሰየው፣ ካልቀጠለች ጎልን ጉድ። ግን ሰላማዊ የሆነ ሪጅን መኖር መቻል አለበት፣ ሰላማዊ የሆነ። ስለዚህ አንዳንዱ ኢትዮጵያ ከተበተነች ስደተኛ ይመጣብኛል ብሎ የሚሰጋ እንደ ጣሊያን አይነት ሲባንን የሚያድር አገር አለ። አይ ትግራይ ከተገነጠለች ካታላን መገንጠሏ ኖር ላይሆን ነው ማለት ነው ብሎ የሚሰጋ ስፔን አለ። ምሳሌ ነው የምነግርሽ። የኩዌት ኢሹ ጋር ምንድን የታይዋን ኢሹ ጋር ይያያዝና ቻይና ይሄ ነገር መነካት የለበትም ይላል። ሁሉም ከሚመጣበት አንግል ቢመጣ ግን በማገዝ ላይ ይሰማራሉ። አሁን ይህ ገዛ በዚህ ደረጃ ሽያጭ ነው አብዛኛው እየተደረገ ያለው ከኤሚሬትስ በስተቀር ብዙዎቹ ሽያጭ ነው እያደረጉ ያሉት። በቃ ገበያ ነው ከልክል ባይ ዘ ወይ አብይ ከላሽን ከፍተኛ ጥረት ስላለበት ከቦዝኒያ ሄርዞጎቪና ከላሽን ገዝቷል። ከስሎቫኪያ የቼክ ፓርት ቼኮስሎቫኪያ ፓርት ነበር አሽገውት የነበረ ድሮ የዋርሶ ፓክት ጊዜ የነበራቸውን ከላሽን ሳይቀር የሚገዛው ሁሉም ቦታ ላይ ባዛር ስጠበኝ ኢትዮጵያ ያፈራችውን ማንኛውም ዶላር ለሀገር ለኢኮኖሚ የሚባል ደንታ የለም። ተንኮታኩቷል ኢኮኖሚ። አብይ በሆነ አጋጣሚ ጦርነቱ ቢቆም ሀገር መምራት አይችልም። ጦርነት ነው ጋጋል ያለበት። ዳቦ ሊጠየቅ ነው። ከባድ ጥያቄዎች ናቸው የዳቦ ጥያቄዎች። ለነገ የሚለው አይደለም። በሀገር ፍቅር ስሜት ኮስተሽ ሆዱ ልትነፍሽ ትችያለሽ። ማለት አለ ሆዱ ተነፍቶ ሶስት ቀን አይቆይም። አንድ ቀን ነው የሚቆየው፣ ሁለት ቀን ነው የሚቆየው። ሶስተኛው ቀን ላይ ሲሪየስ ጥያቄ ጠይቃል። ሶ የጦርነት ድባብ እንዲቀጥል ማድረግ የአብይ ህልውና የማስቀጥል አንድ ሞዶስ ኦፕራንዳይ ነው። እና እነዚህ ሁሉ እገዛዎች፣ እነዚህ ሁሉ ትርምሶች የዓለም ሀገራት ምንድን ነው የፈጠረ ያለው አሁን ነው ስፔኩሌት ማድረግ ይችላል። ያሳዋለት ነጥቦች የተወሰኑት ቫሊድ ናቸው። ለአንዱ ይሰራል፣ ለአንዱ አይሰራም። በዋናነት ግን እኛ በፎሬን እገዛ ላይ አሜሪካኖች፣ ሌሎች አውሮፓውያን የትግራይ ህዝብ ስቃይ ዓለም እንዲያውቀው በማድረግ ረገድ የትግራይ ህዝብ የሂማኒቴሪያን ክራይሲስ ዓለም እንዲያውቀው በማድረግ ረገድ ያደረጉት እገዛ በጣም መመስገን ያለባቸው ናቸው። ከዛ ውጭ ፖለቲካል የሚይዙት አቋም የተወላገደ እነሱ አለን የሚሉት የተረጋጋች ኢትዮጵያን ፍጠር ይላሉ። ሁለተኛ ሪፎርም መቀጠል አለበት ይላሉ። ሁለቱንም ለማስፈጸም ካለው ጥቅም አንጻር መዝነውት ወጥ አቋም እንኳ ይዘው ሲንቀሳቀሱ አታያቸው። በዛ ምክንያት በዚህ ግርግር ውስጥ የሚፈጠሩ ክራኮች አሉ። በእነዚህ ክራኮች የሚያመልጡ ኢምፖርታንት ዲቴይልስ አሉ። ብዙ ነገሮች ያመልጣሉ። ከእነዚህ ውስጥ የአብይ ነፍሰ ገዳይነት፣ የአብይ ጄኖሳይድ ፈጻሚነት በዚህ ግርግር ውስጥ ኦልሞስት ዳይሉትድ የሆነ የመጣበት ሁኔታ አለ። ይህን ማጠናከር አጠናክረን መቀጠል መቻል አለብን። በዋናነት ግን የእኛን ህልውና ማረጋገጥ የቻልነው ጠላትን አስገድደን ሰፈሩ ድረስ አሁን እንደ ነፃ ውጭ የሚያወራው ከዓመት በፊት ዛሬ 29 ጅራ ነበርኩ። ጅራ የመጨረሻው ግጥሚያ በቃ የነፍስ ውጪ ነፍስ ግቢ ውጊያ እናደርግበት ነበረበት ሰዓት ነው። የዛሬ ዓመት ጥቂት ሰዎች ቀርተዋል ወደ አደን ገብቻለሁ ብሎ ብርሃኑ ጅላ ሲፎክር ጅራ የነበርንበት ሰዓት ነው። 29 ህዳር 29 ከዓመት በኋላ ስለ ህልውናው እየተጨነቀ ያለው እኔ አይደለሁም።
የት ልግባ ብሎ ከሳራዊት ያስፈጀ ፓስፖርቱን ለማስተካከል የት እንደሚያመልጥ ያሰበ ያለው ብራውን ጁላን። ይሄንን መገልበጥ የቻለ አቅም አሜሪካ የፈጠረው አቅም አይደለም። ይሄን መገልበጥ የቻለ አቅም የትግራይ ህዝብ የፈጠረው አቅም ነው። የትግራይ ሰራዊት የፈጠረው አቅም ነው። ይሄንን ያው እናንተ እንደምትሉት በአማርኛ በልጽምና በፈርጠማው ክንዳችን ነው የምትሉት። ፈርጠማ አልፈርጠማ በክንዳችን ያመጣነው ነገር ነው። ጥያቄው እሱ አይደለም። ጥያቄው ለዓላማ መገዛት፣ አልንበረከክም ብሎ ማመን፣ አልንበረከክም የውጭ እገዛ እስኪገኝ ድረስ ነፃነቴን ለባዕዳ አሳልፌ አልሰጥም፣ ለማንም ነፍሰ ገዳይ አልንበረከክም ብሎ ለዛ የሚመጥን ትግል የማድረግ ውጤት ነው። ይህንን አድርገን እስከቀጠልን ድረስ ጠላቶቻችን የፈለጉትን ነገር ማግኘት ይችላሉ። እንደገና ሌላ ኖቤል ሊሸለም ይችላል። ኢትስ ኖት ጎይንግ ቱ ሜክ ኤኒ ዲፍረንስ። ያ ነው ምክንያቱም አጋጣሚው የህዳር 29 የምነግርሽ፣ እኛ አዲስ የትግል ስልት ማድረግ አለብን፣ በመደበኛው መንገድ አሁን ማቆም አለብን ብለን 30 ላይ ነው የወሰንነው። 29 መጨረሻ ሙከራዎች ነበሩ፣ ምድ ሆነናል። ከ30 ጀምሮ በአዲስ መንገድ ነው ሰው ቱ ከሶን 4 ወር ወደ ተሟላ የማጥቃት ቁመና ለመምጣት መጨረሻ እንዳየሽው ሰኔ ላይ በደንብ ጠላት ተፍረክርኮ ከሙሉ ትግራይ የወጣበት አሁን እንደ ድል የሚቆጥረው 2 ሳምንት ባልሞላ ጊዜ ውስጥ የሀገሪቱን አብዛኛው ክፍል አካለን ራሳችን ወታደራዊ ጠቀሜታውን ግምት ውስጥ አስገብተን ወደ ተሻለ ቁመና የሚያደርሰንን አቅም ለመፍጠር ብለን የለቀቅናቸውን ቦታዎች እንዳልኩሽ 248 ኪሎ ሜትር በእግር የተጓዘ ሰራዊት አለ። በእግር ተጉዞ አንድ እዝ ሙሉ ሀርቡ ገጥሞ አፍርሶ ጨፍልቆ ወደ ቦታው የተመለሰው ይህንን ሰራዊት መፍጠር የቻለ የትግራይ ህዝብ አቅም ከያዝ ምንም እንትን አይደለም። የእነዚህ አገሮች እገዛ ምናምን ምትዩ ዲፕሎማቲክ በዩ አንዳንዴ ሰከንድ ሀንድ ጠመንጃ ሊሆን ይችላል ወዘተ ጉዳት ያደርሳል፣ ምንም ጥያቄ የለውም። ለማፋሳሽ በማድረግ ረገድ የራሱ ኮንትሪቢሽን ይኖረዋል፣ ዋጋ ያስከፍላል፣ ምንም ጥያቄ የለውም። መሰረታዊ በሆነ መልኩ እውነታውን ግን አይቀየሩም። በስተመጨረሻ አንድ ጥያቄ ላንሳ። የትግራይ ህዝብ ከልጆቹ ምን ይጠብቅ? ሲምፕል፣ ልጆቹ ህዳር 29 ጠፉ ብሎ ያልሰጋውን ያክል እኔ አንድ አጋጣሚ ነቅብ ሁሌ የማነሳው ታህሳስ 8 ቀን ዛና ገደል፣ በጣም ገደል ነው፣ በጣም አስፈሪ ገደል። እኔና ተወሰኑ አጃቢዎቼ አንድ ሁለት ጓዶቼ ነው የነበር ነው ስንሄድ አንድ ሰው አድኖ ይባላል፣ የጸለምት ሰው ነው። እናሸንፋለን አትጠራጥሩ። 4 ወር 5 ወር በኋላ ሌላ ነገር ቀየራል። ጥርጣሬ አልነበረው፣ እኔ ጥርጣሬ ነበር፣ የተሸነፍን ይመስለኝ ነበር። እንዴት ብለን ወደኋላ እንዴት ብለን ነው እንደገና የምንጠነክረው? ያ ሃርድ ፔዛንት፣ ያ ቀጫጫ ገበሬ የነበረው እርግጠኝነት ህዳር 29 ታህሳስ 8 የነበረው እርግጠኝነት የትግራይ ህዝብ አሁንም ይዞ መቀጠል መቻላል በተግባር አይቶታል ነው። ከወግሒው ይልሻል ኤቭሪ መንደር ስትገቢ እርግጠኛ ነው፣ ምንም አይጠራጠርም፣ እንደምናሸንፍ ቅንጣት አይጠራጠርም ገበሬ። ሶያ እርግጠኝነት አሁንም ሊኖረው ይገባል። ከልጆቹ መጠበቅ ያለበት ይህንን ተአምር በወራት ውስጥ ያሳዩት ልጆች አሁን በደረሱበት የጥንካሬ ደረጃ ሌላ ተአምር እንዲያሳዩት ነው። የትግራይ ህልውናን ኮምፕሮማይዝ የማያደርግ ቁመና ነው ያላቸው። በዛ ቁመና ይቀጥላሉ። ይቀጥላሉ ብቻ ሳይሆን ጠላት አይዘር መቀመቅ ይወርዳታል። መቼም ቢሆን ከእውነት ጋር ሳይታረቅ እንደዛ ነው የኔ እምነት። ካልሆነ ተገደውም ቢሆን የትግራይን ህልውና አከብራለሁ ወደሚልበት ደረጃ እናመጣዋለን። በዛ ደረጃ ነው። ይህን ብቻ ነው መልዕክት ማስተላለፍ ፈልገው። አቶ ጌታቸው ረዳ በጣም ነው የምናመሰግነው። አድማጭ ተመልካቾቻችን ከአቶ ጌታቸው ረዳ ጋር ያደረግነው ቆይታ በዚህ አጠናቀቅን። ለነበራችሁ ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ።